ማን የተናገረው? ነብዩ ኤልሳ። በነብዩ አሉ የተናገረ ያለው ማለት እግዚአብሔር። ረሃቡ ከባድ ነው ይላል። በዚህ ጽኑ ረሃብ መካከል በዚህ ከባድ ረሃብ መካከል በልግት ተጋድሎ መጣው ማለት ትልቅ ፍጹም እምነት ጠይቃል። አንዳንድ ጊዜ በተወሳሰቡ ጉዳዮች ስንገባ በአስቸጋሪ ጉዳዮች ስንገባ ችግሩ ከመፍታት ይልቅ ከችግሩ ሽሽ ታቆ መሞት ይቀል ይመስላል። ይወጣ አቋራጭነት ታቆ መሞት ነው ይመስል ግን መውጣት ይቻላል። እግዚአብሔር መልካም ነው። በመከራም ጊዜ መሸሸጊያ ነው። በሌላ ቦታ ደግሞ ያው ነው የሚለው እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። በወጀብ ውስጥ መንገድ አለው። በአውሎ ነፋስ አውሎ ነፋስ መንገድ ይታሰባል። አውሮፕላን እንኳን አያንቀሳቅስም እንኳን መንገድ ይሉ እግዚአብሔር የሚያውቁ ሰዎች ግን በወጀብ ውስጥ መንገድ አለች። በአውሎ ነፋስ መንገድ አለች። እናንያ እነሚሳኤል ናዛሪያ ሶስት ወጣቶች እኮ ሲዝናኑ የነበሩት እኮ በዛት ጓሉ ውስጥ እኮ እነ ዳንኤል ሲዝናኑ የነበሩት እኮ በተራራ አንበሳ መካከል እነ ሙሴ እኮ ኤርትራ ባህር የነበሩት እኮ በዱላ በበተር እነ ኢያሱ የያሌቆን ቢያፈስ ያፈረሱ በጦር በዝማሬ ውሃውን ወተት ያደረጉ ድንጋይ ዳቦ ያደረጉ ሰዎች ቅዱሳን ነበሩ። ይሁን የተደረገው ለምንድን ነው? በእምነት እግዚአብሔር ማድረግ ይችላል። እንደውም ወየ ላይ እኮ ተጽፏል ለሚያምን እንኳን ለእግዚአብሔር እንኳን ለፈጣሪ በፈጣሪ ላመኑ ምንድን ነው የተባለው? ለሚያምን ለሚያምን ሁሉ ለማን ነው የሚቻለው? ለሚያምን ምን ነው የሚቻለው? ሁሉም ነገር በሃይማኖት ለምሳሌ በሕክምና የተለያየ ስፔሻል ይሰጣል። የአይናት የጆሮዋት ሐኪሞቹ ተከፋፍሮ አጥንተው ናቸው። ምክንያቱም ፈቃዳችን ለማጥናት ቀርባል። እድሜ ጨርሳ ተከፋፍሮ ነው። አንዱ አይናችን፣ አንዱ ጥርሳችን፣ አንዱ ጆሮችን፣ አንዱ ኩላሊታችን፣ አንዱ ጉበታችን፣ የሴቱን አንዱ ማህፀናችን፣ አንዱ የጡት ጉዳይ፣ አንዱ የጥርስ ጉዳይ፣ በተለያየ ምክንያት አንዱ ሰው ብዙ ሰዎች ፕሮፌሰር ይሆኑ አንዱ ሰው ምክንያቱም አቀጣጣለው ሰው ለማጥናት አልተቻለ። እስካሁን ሰውን ብዙ ሰዎች አሁን ለመገባት እንጠናናለ ሰው ደግሞ ለማንጫ በጣም ከባድ ነው። የሰውን ልብ ከማግኘት ወደ ለላይ ቆፍሮ መውጣት ማለት ነው። እንዴት ነው የሚገኘው? በጣም ምን ናቸው አታለማሉ። አሁን አንድ ሰው እኮ አስለምዱ አንድ ሰው መለስ ሰጥቷል ነው ማስተምር ሰውን ግን ሰውን ማስተምር ያለቻል። ለዚህ ሰባት ዓመት አብረው ቆይተው ተለማምደው እየተሳሳሉ አብረውኝኑ በስምንተኛው ዓመት አሁን ደግሞ ጨርሱ አልትናካል መጀመሪያ ባልተገኝ ማለት። ስለዚህ ሰውን ማጥናት አልተቻለ። ሰውን በጣም ከባድና አደገኛ ፍጥረት። ስለዚህ ነቢዩ ይቻላል ኢየሱስ ክርስቶስ ለማን ነው የሚቻለው? ለማን ነው የሚቻለው? ለሚያምኑት ምንድን ነው የሚቻለው? ለማን ሰው ይቻላል የሚል መፈክር ተጀምሮ ነበር አለ ማን ነው አለ ይመደለ እንኳን ይሮ እየሰራ ይችላል ተባለ። ምን ነው ይቻላል? ባለቤት ነው እንኳን ወጥራው ይቻላል አይደል? ምን ነው ይቻላል? ባለላጋ ነው ሰው ይቻላል ብቻ እንዲቻለው ምን ነው በሱ በሱ በተናጋሪዎች ቋንቋው የሚቻለው ምን ነው? እሩጫል ያን ደግሞ እንደማይቻል 15ኛ ይወጣ ይችላል። እሱ ማለት ሁሉ ሰው ማለት ሸመቀቀኝ አገራተኝ ነው ሰው ነው አይደሉ ካልን ሰው ማለት ኢየሱስ ክርስቶስ ግን የተናገረው የተሟላ ነገር ይቻላል። ለማን ለማን ለሚያምን ምን ይቻላል? ሁሉ ነገር ሁሉ ነገር ከሰማይ በታች ከምድር በላይ። እንደውም ኢየሱስ ክርስቶስ ለቅዱሳን ለጻድቃን ስለሰጠው ተስፋ በእኔ የሚያምን ሁሉን ያደርጋል አለና እንደውም ከኔ የበለጠ ያደርጋል። ተባለ ያለው ሆኖ በልጆቹ የሚደስ ልጆቹ ሲዋውለ ልጆቹ ሲመሰገሩት የሚወድ አሁን አንዳንድ የምቀኙ ሰዎች እንዴት በተለያየ ሃይማኖት ቤተሰብ ትሰራላችሁ? እንዴት በጊዮርጊስም ኢየሱስ ተበደለ ኢየሱስ ተደፈ ልክ ነፃዎች የሚሉት ሰዎች አሉ። ነፃዎች ግ በላይ ቆቆማቸው የሚሉት ግን ተበድሏል። ክርስቶስ ተገፍቷል። እስኪ የቤተክርስቲያን በቅዱስ ሚካኤል ስም የተመሰረተ እግዚአብሔር ደስ ይለዋል ይከፈዋል ደስ ይለዋል ይከፈዋል። ለምን ሞት የተፈው ጥሩ አባት እኮ በልጆቹ ስም ቦታ እየተመረኩ ቤት ይሰራል አለ። እሺ የቢያንሳይን ቅዱስ ሚካኤል የሚበላው ስጋዬ ማለት የሚጠጣው ደሜ ማለት የሚሰቀለው መስቀሌ ማለት የሚነበበው ወንጌሌ ማለት የኢየሱስ ክርስቶስ ቅዱስ ሚካኤል ምን የደረሰው ስም ብቻ እኮ ነው ያቀረበው። ለዛው ደግሞ ሊያገልግሉት ውጤት እኮ ማለት አዲስ አበባ አይታቸዋል የምልክስ ጎዳና ይባላል አይታቸው የልብስ ጎዳና የምልክ ጎዳና አሁን ላይ የደረሰት ያ ጎዳና የኔ ነው ብሎ እዚች ጋር ቦቹን ሳይ ይችላል ምንድነው የማለው?
ማንም ይጓጓዝ እሱ ከዛ ያከለው ምን ስም ብቻ መንገዱ ይያል የሚቆጣጠረው መንግስት ነው በስሜ ተሰይሟልና ከዚህ በመለስ ያለው ቤት ሰራበት አይደል ፖሊስ እስር ቤት ያስፈልጋል እንኳን አዲስ ቤት ሰራ በሰባው ቤት እንኳን መኖር አይችልም በዛይ ስለዚህ ቅዱስ ቃል ቦታ ሲሰጣቸው ስያሜው ነው የሚነሱ እምንቆርበው በክርስቶስ ደም እናስጋለን የምናነበው የክርስቶስ ወንጌል ነው የሚሰጠው የክርስቶስ መስቀል ነው ስለዚህ ምን በቤቴና በልጥጤ ከሴቶች ልጆች ከወንዶች ልጆች የበለጠ መታሰቢያ አድርግላቸዋል
ተውት ሲከተሉ እኛ ደግሞ ምንድነው